ነሲሃ ኢስላሚክ ሚዲያ ሰብስክራይብ። ውድና የተከበራችሁ አባቶች፣ ወንድሞች፣ የዛሬ ፕሮግራም በኡስታዝ አቡበከር አህመድ ይቀርባል ነበር የተባለው። ኡስታዝ አቡበከር አህመድም ኢንሻአላህ እመጣለሁ ብሎ ነበር፣ ነገር ግን ትንሽ ህመም አጋጥሞት መምጣት አልቻለም። አላህ ካለ በሚቀጥለው ላይ ኢንሻአላህ የኡስታዝ አቡበከር ትምህርት ይሆናል በሚቀጥለው ሳምንት በአላህ ፍቃድ። ፕሮግራሙም ባዶ መሆን ስለሌለበት ከተለያዩ አካባቢ የመጡ እንግዶችም ወንድሞችም ስላሉ ኢንሻአላህ ኢሻችንን ሰግደን ደግሞ በአላህ ፍቃድ ወደ የመጣንበት ወደ የቤቶቻችን እንሄዳለን። አላህ ካለ ዛሬ ከእናንተ ጋር ቆይታ ማድረግበት ርዕስ አስድቅ፣ እውነተኝነት። ዛሬ በጣም ከኛ የራቀን ሁሉም ሰው ለመናገር እየከበደው ያለው ቃላት በተለምዶም በመዘናጋትም እንደዚሁም ሆን ብሎም ዛሬ ውሸት የሚባለው ውስጥ ላይ የዳበረበት ተለምዶ የሆነበት በጣም ቀላል የሆነበት ስለዚህ ባህሪና እውነተኝነት ደግሞ ያለውን ደረጃ የእሱ ተቃራኒ ውሸት ደግሞ ከባድነቱ ዝም ብሎ ውሸት መዋሸት ነቢዩ ሰለላሁ ዐለይሂ ወሰለም ከምን ባህሪ ጋር አስጠጉት የሚለውን እንመለከታለን። አላህ ቁርአን ላይ እውነተኝነትን ምላሳችን እውነትን እንዲናገር በብዙ የቁርአን አያ ላይ ይገስጸናል፣ ይመክረናል። አላህ ሱረቱ አህዛብ ላይ እንዲህ ይላል፣ ያ አዩሃ አለዚነ አመኑ ተቁላሃ ወቁሉ ቀውለን ሰዲዳ። እናንተ ያመናችሁ ሰዎች ወይ እተቁላህ፣ አላህን ፍሩ። የነገሮች ሁሉ ማስተካከያው አላህን መፍራት ነውና አላህን ፍሩ። ወቁሉ ቀውለን ሰዲዳ፣ እውነተኛ የሆነ ትክክለኛ የሆነ ንግግርን ተናገሩ። ይህን ካደረጋችሁ ዩስሊሕ ለኩም አዕማለኩም፣ ስራዎቻችሁን አላህ ያሳምርላችኋል፣ ያበጃጅላችኋል። ወየግፊር ለኩም ዝኑበኩም፣ ወንጀሎቻችሁንም ይምርላችኋል። ወመን ዩጢዕ ላሃ ወረሱለሁ፣ አላህና መልእክተኛን የሚታዘዝ ፈቀድ ፋዘ ፈውዘን አዚማ፣ በእርግጥም ለትልቅ ስኬት ለትልቅ ድል በቅቷል። ትልቅ ድል ማለት ትልቅ ስኬት ማለት ጀነትን ማግኘት ነው። አላህ ሱረቱ አሊ ኢምራን ላይ ፈመን ዙህዚሃ አኒናር ወኡድኺለል ጀና ፈቀድ ፋዝ ይላል። ከጀሃነም ርቆ ጀነት የገባ ፈቀድ ፋዝ፣ በእርግጥም ለትልቅ ስኬት በቅቷል ይላል። አላህ ለዚህ ለአላህ ላቀደው ስኬት ከሚደርሱ ባሪያዎች መካከል አላህ ያድርገን፣ ጀነት ውስጥ አላህ ይሰብስበን። ስለዚህ እውነተኝነት፣ እውነት መናገር አንዱ ስጦታው ጀነት ነው። ግልጽ ነው፣ አንዱ ስጦታው ጀነት ነው። ጀነት እኛ ምናልባት በተለምዶ በየጊዜው ስለ ጀነት ሲነገር ስለ ጀሃነም ሲነገር አዳብ ታረግ ነው ለመድ ነውና ቀላል አድርገን ቆጠር ነው። ሱብሃንአላህ፣ ሰሃቦቹ ስለ ጀነት ሲነገር እዛ የደረሱ ይመስላቸዋል፣ ስለ ጀሃነም ሲነገር እንደዛው ነበሩ። ልባቸው ይጓጓል፣ ሊፈነዳ ይደርሳል። አላህ አዕደቱ ዒባዲ አሳሊሒን፣ ለእኔ ደጋግ ባሮች አዘጋጅቻለሁ። ማላ አይኑ ራአት፣ አይን አይተው የማታቅ ወላ ኡዙኑ ሰሚያት፣ በሰዎች ጆሮም ደግሞ ውል ብላ ማታቅ ተሰምታ ማታቅ ወላ ኸጠረ ዓላ ቀልቢ በሸር፣ በሰዎች ልቡና ላይም እንደዚሁ ብቅ ብላ ማታቅ እንደዚህ ነው ተብላ ልትታሰብ ማትችልን ጀነት ለእኔ ለደጋግ ባሪያዎች አዘጋጅቻለሁ ብሏል። አላህ የኔ ደጋግ ባሪያዎች ካላቸው ባሪያዎች መካከል አላህ ያድርገን። ጀነት ውስጥ ደስታ ነው፣ አላህ ይወፍቀን። ጀነት ውስጥ ንጭንጭ የለም። ጀነት ውስጥ ምቀኝነት የለም። ጀነት ውስጥ ረሃብ የለም። ጀነት ውስጥ ደስታ ብቻ ነው። ዛሬ ዱንያ ላይ የሚመች ምግብ እንኳን በልተህ መጨረሻችን የት ነው? መጸዳጃ ቤት ነው አይደል? እዛ ይሄዳል። ጀነት ውስጥ ሽንት ቤት መሮጥ የሚባል የለም። ሱብሃንአላህ። ታዲያ የበላኸው በምን ይወጣል? በላብ ይወጣል። ዛሬ ዱንያ የበላነው መጸዳጃ ቤት ስንሄድ ምን አይነት ጠረን ያለው? ጀነት ውስጥ ደግሞ ከላባችን የሚወጣው ጠረን ከሚስክ ያለፈ በጣም የሚያስደስት ማራኪ መዓዛ ያለው ሽታ ነው። ሱብሃንአላህ። አላህ ይወፍቀን። በተቃራኒው ጀሃነምም ደግሞ እንደዛ ነው። ወቁዱሃ ናስ ወልሒጃራ፣ ማገዷ ሰዎችና ድንጋይ የሆነችዋን እሳት ተጠንቀቁ ይላል አላህ ሱብሃነሁ ወተዓላ። ማገዶ የሰው ልጅ ነው፣ ድንጋይ ነው። እንደ ዱንያ ቅጠል፣ እንጨት፣ ጋዝ አይደለም። ማገዶው ራሱ
ዲንጋይና የሰው ልጆች ናቸው። አላህ ከጀሃነም እሳት አላህ ይጠብቀን። አላህ ያ ايها الذين امنوا اتقوا الله وكونوا مع الصادقين ይላል በሌላ ቦታ። እናንተ ያመናችሁ ሰዎች ከእውነተኞች ጋር ሁኑ፣ ስደግፉ እውነተኞችን ደግፉ፣ ከውሸታሞች እንዳትሆኑ ይላል። ከእውነተኞች ጋር ሁል ጊዜ ሁኑ ይላል ነብዩ ሰለላሁ ዐለይሂ ወሰለም። በሐዲሳቸው ላይ እውነተኝነት ሁል ጊዜም መጨረሻው መልካም መሆኑን ሲጠቅሱ እንዲህ ብለው ይገስጹናል። ሐዲሱን ታላቁ ሰሃባ አብዱላህ ኢብኑ መስዑድ ያስተላለፉት ሐዲስ ረዲየላሁ ዐንሁ አን ነብይ ሰለላሁ ዐለይሂ ወሰለም ቃል እነ ሲድቀ የህዲ ኢላ አልቢር። ነብዩ ሰለላሁ ዐለይሂ ወሰለም ሰሉ ዐለ ረሱል፣ የነብዩ ሰለላሁ ዐለይሂ ወሰለም ስም ሲነሳ በነብዩ ላይ ሰለዋት ነው። እነ ሲድቀ እውነተኝነት የህዲ ኢላ አልቢር ወደ ቢር ይመል ወደ መልካም ነገር ይመራል። ቢር ማለት የመልካም ነገሮች ሁሉ ስም ቢር ተብሎ ይጠራል። ወደ መልካም ነገር ይመራል። ወኢነል ቢራ ቢር ደግሞ መልካም ነገር ደግሞ የህዲ ኢለል ጀና ወደ ጀነት ይመራል። አላሁመ ጀዐልና ሚን አህሊል ጀና። አላህ ከጀነት ባለቤቶች አላህ ያድርገን። እውነተኝነት ወዴት ይመራል? ወደ ጀነት ይመራል። ወኢነል ረጁለ ለየስዱቁ ሐታ ዩክተበ ኢንደላህ ሲዲቀ። አንድ ሰው እውነትን የሚያዘወትር ነው እውነተኛ የሚሆን ከሆነ አላህ ዘንድ እውነተኛው ተብሎ ይጠራል። ሱብሃንአላህ። አላህ ዘንድ ሰማይ ላይ ከመላእክቶች ዘንድ እውነተኛው ተብሎ መጠራት ምንኛ መታደል ነው። ሰማይ ውስጥ ስማችን የሚታወቀው በምንድን ነው? መላእክቶች ስማችንን የሚያውቁት በየትኛው ነው? ከእውነተኞች ወይስ ከውሸት? ያ ረህማን። በተቃራኒ ደግሞ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ወኢነል ከዚበ ውሸት ደግሞ የህዲ ኢለል ፉጁር ወደ ፉጁር ወደ አመፅ ይመራል። ወኢነል ፉጁረ ፉጁር ደግሞ የህዲ ኢለናር ወደ እሳት ነው የሚያመራው። ወኢነ ረጁለ ለየክዚቡ ሐታ ዩክተበ ኢንደላሂ ከዛበን። አንድ ሰው ውሸት ላይ የሚያዘወትር ነው ውሸት የሚያወራ ከሆነ በውሸት ላይ የሚኖር ከሆነ አላህ ዘንድ ውሸታም ተብሎ ይጻፋል። ያኛው እውነተኛ ተብሎ ይጻፋል፣ ይሄ ደግሞ ውሸታም ተብሎ ይጻፋል። ይሄ እውነተኝነት ትልቁ የኢስላም ባህሪ ነው። የነቢዩ ሰለላሁ ዐለይሂ ወሰለም መገለጫ ነው። ሙሐመዱን አሚን ብሎ ይጠሯቸው ነበር ሙሽሪኮቹ ነቢዩ ነቢይ ከመሆናቸው በፊት። እውነት ከምላሳቸው ይወጣል፣ ከአንደበታቸው እውነት ይወጣል። ሐቀኛ አማና የሚቀመጥ ከሆነ ነቢዩ ጋር ይቀመጣል። ጠላት እኮ ነው የሚያስቀምጠው ነቢዩ ሰለላሁ ዐለይሂ ወሰለም ጋር። እውነት መናገር ትልቅ ደረጃ አለዋ። ውሸት መናገር ደግሞ አደጋ ነው። ስለ ውሸት መጥፎነት አደጋነት ወደ በኋላ ላይ ኢንሻአላህ ቁርአን ሐዲሶችን በደንብ እንመለከታለን። አንድ ሰው ሐታ ምላሱ በሚናገርበት ሰዓት ላይ መልካም ንግግር ከሆነ ማሻአላህ ትልቅ ደረጃ ይደርሳል፣ መጥፎ ከሆነ ደግሞ አደጋ ላይ ይወድቃል። ኢማም ቡኻሪ ሙስሊም በዘገቡት ታላቁ ሰሃባ አባ ሁረይራ ባስተላለፉት ሐዲስ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ ኢነ ረጁለ ለየተከለሙ ቢልከሊመቲ ማ የተበየኑ ማ ፊሃ የዚሉ የዚሉ ቢሃ ኢለ ፊናሪ አብዓደ ማ በይነ አልመሽቅ ወልመግሪብ። አንድ ሰው አንድችን ከሊማ ይናገራል። ቃላት እኮ ነው ዝም ብሎ የሚያወጣት። ማ የተበየኑ ማ ፊሃ በእሷ ላይ ምንድን አይ ላይ የተፈከር አያስተነትንም። ዝም ብሎ ነው የሚዘረጋው። ዝም ብሎ ከአንደበቱ ያወጣዋል። ያዋጣል አዋጣም፣ ጥቅም አለው የለውም፣ አላህ ዘንድ ደስተኛ ያደርጋል ወይስ ቁጣ ያመጣል፣ አያስተነትነውም። በዚህ የተነሳ ከምዕራብ በምስራቅ በራቀ ሁኔታ ወደ ጀሃነም ይወርዳል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሌላም ሐዲስ ኢነ ረጁለ ለየተከለሙ ቢልከሊመቲ ላ የራ ቢሃ ባእሰን። አንድ ሰው አንድችን ከሊማ ይናገራል፣ እዚህ ችግር ትገባለች ብሎ እንኳን ቦታ አይሰጣትም። የህዊ ቢሃ ሰብዒነ ኸሪፈን ፊናር፣ ሰባ ዓመታት ወደ ጀሃነም ይወርዳል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኢማም መወጣ ለኢማሙ ማሊክ ደግሞ ባዘጋጁት ላይ በተናገሩት ደግሞ ሐዲስ አንድ ሰው አንድችን ከሊማ አላህን የሚያስወድን ንግር ከተናገረ እዚች ቦታ ትሰጣል፣ እዚች ቦታ ትደርሳለች ብሎ አይሰጣትም፣ ግምትም አይሰጠውም። ንግግሩ ግን አላህ የሚያስደስት ነው። እሱችን ቦታ አልሰጣትም። በዛ ንግግሩ አላህ ውዴታውን በእሱ ላይ ያሰፍርበታል፣ እሱን እስኪገናኘው ድረስ። በተቃራኒው እዚች ቦታ አይሰጣትም፣ እዚህ ትገባለች አይልም፣ ግን ንግግሩ አላህ የሚያስቆጣ ነው። አላህ ቁጣውን በእሱ ላይ ያደርግበታል። አያችሁ፣ ምላሳችን የምንናገረውን ነገር ኸይር ነገር ያመጣል፣ አለዛ ደግሞ መጥፎ ያመጣል። አንድ ቀን ታላቁ ሰሃባ
ሙዓዝ ኢብኑ ጀበል የነቢዩ ዓለይሂ ሰላቱ ወሰላም ደረሳ የነበረው ነቢዩ ወደ ተለያዩ ዓለማት ለዳዕዋ የሚልኩት የነበሩት ሙዓዝ ነቢዩን እንዲህ ብሎ ጠየቃቸው። ታላቁ ሰሓባ ሙዓዝ ረዲየላሁ አንሁ ቃለ ቁልቱ ያ ረሱለላህ አንተ አላህ መልእክተኛ ወይ አላቸው። አኽቢርኒ ቢአመሊን ዩድኺሉኒ ልጀና ወዩባዒዱኒ ሚነናር እስቲ አንድችን ስራ ይጠቁሙኝ ጀነት ሚያስገባኝ ከጀሃንም ያርቀኝ። ሰሓቦች ሀማቸው ጭንቀታቸው ይሄ ነው፣ ጀነትን ማግኘት ከጀሃንም መራቅ። ጀነት ሚያስገባኝና ከጀሃንም ያርቅ ስራ እስቲ ንገሩኝ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ለቀድ ሰአልተ አን ዐዚም በእርግጥም ትልቅ ጥያቄ ነው የጠየቅከው፣ ከባድ ጥያቄ ናት። ወኢነሁ ለየሲሩን አላ መን የሰረሁ ላሁ ዓለይሂ ነገሩ አላህ ላገራለት ደግሞ በጣም ገር ነው ቀላል ነው አሉት ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ካገራላቸው ባህሪዎች መካከል አላህ ያድርገን። ጥያቄው ከባድ ነው፣ ትልቅ ነገር ነው የጠየቅከው። ጀነት ሱብሓነላህ፣ አስባችሁታል? ሞት የለም እኮ ጀነት ውስጥ ወንድሞች፣ ጀሃነም ውስጥ ሞት የለም እኮ። ሞት ራሱ በጀነትና ጀሃነም መሃል ይሆንና በበግ ምስል ይመጣል። እናንተ የጀነት ሰዎች ወይ ይሄው ዱንያ ላይ ስትፈሩት ስትሸሹት የነበረው ሞት በበግ ምስልነት እኮ ነው። ራሱ ይሞታል፣ ይታረዳል። ሞት ራሱ ይሞታል፣ ይታረዳል። ሞት የለባችሁም፣ ዘላለም ኑሮ ነው፣ ደስታ ነው ይባላሉ የጀነት ሰዎች። አላህ ከነሱ ያድርገን። የጀሃነሞች ጋርም እንደዛው ተስፋ ያስቆርጧቸዋል። ዱንያ ላይ ስሸሹት የነበረው ዛሬ ግን የምትመኙት። የጀሃነም ሰዎች ምን ይመኛሉ? ሞትን ይመኛሉ። ሞት ግን የለም ጀሃነም ውስጥ። ኑሮም እንዳይባል ኑሮም አይደለም፣ ደስታ የለማ፣ ስቃይ ነው። ስለዚህ በሞት እንገላገል ይላሉ፣ ግን የሚመኙት ሞት አይመጣም። ዛሬ ሰው ሞትን ይሸሻል። ዛሬ ለስልጣኑ ለስንት ነገር ብሎ አማናውን እያጓደለ ምን እያለ ዛሬ እኮ ሞት አይመጣብኝም ብሎ ከሞት ይሸሻል አይደል? ስንት ነገር ሲያግበሰብስ ይታያል። ወንበር ለማሞቅ ብሎ የሙስሊሙን አማና እንደፈለገ እያባከነ ስንት ነገር እየሰራ እኮ ይኖራል ሰው ዛሬ። ነገ ግን ጀሃነም ውስጥ ግን አላህ ሞትን እንዲመኙ ያደርጋል፣ ግን አያገኙትም። ሞት ራሱ ይባላሉ ለጀሃነም ሰዎችም ይሞታል፣ ይታረዳል። ሞት የለም ሁሌ ስቃይ ነው፣ እዛው ኑሩ ይባላሉ። አላህ ይጠብቀን። ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝ ጀነት የሚያስገባኝ ከጀሃነም የሚያርቀኝ አላቸው። በጣም ከባድ ጥያቄ ጠይቀሃል፣ አላህ ላገራለት ግን በጣም ቀላል ነው አሉት። በደንብ ያዙት ነጥቦችን። የመጀመሪያው ተዕቡዱላህ አላህን ልትገዛ ነው። ላ ቱሽሪኩ ቢሂ ሸይአን በሱ ላይ ምንም አላጋራት። ሱብሓነላህ። ተውሂድ አላህን መገዛት፣ ኢማንን መያዝ፣ የአላህን አንድነት ማረጋገጥና ሽርክን መራቅ፣ አላህን የሚጠላውን ነገር መራቅ። የሚጠቅመው የሚጎዳው አላህ ነው። ከአላህ ውጭ ሊጠቅም ሊጎዳ የሚችል ማንም የለም። ስሰግድ ለአላህ፣ ሰደቃ ሳውጣ ለአላህ፣ ዒባዳ ሳደርግ ለአላህ፣ እርዴንም ሳርድ ለአላህ፣ ማንኛውም ኸይር ስሰራ ለአላህ ብሎ የሚሰራ ሰውና ለሰው ለሽርክ ለቆሌ ለአድባሩ ለጂኒው ለምኑ እያለ የሚሰራ ሰው አንድ ነው እንዲህ አበደን። አላህን ልትገዛ ሽርክን ደግሞ ልትርቅ፣ ወቱቂሙ ሰላተ ሰላትን ደግሞ ደንቧን ጠብቀ ልትሰግድ። በደንብ ያዙት፣ ሰላትን መስገድ ሽሩጦችን አርካኖችን አሟልቶ ሰላትን መስገድ። ሙስሊም በሰላት ድርድር አያውቅም። ድርድር አለ እንዴ ወንድሞች እህቶች? ሰላት ህይወታችን ነው። ሰላት ደማችን ነው። ሰላት አጥንታችን ነው። ሙስሊም ሰላት ከሌለው ህይወቱ የለም ማለት ነው። በሰላት አይደራደርም። በሰላት ሙስሊም አይደራደርም። ወቱቂሙ ሰላተ ሰላትን ልታቋቁም፣ ወቱእቲ የዘካተ ምጽዋትንም ዘካ ልትሰጥ ነው ግዴታ ከሆነብን፣ ወተሱሙ ረመዳን ረመዳንን ልትጾም ነው አሉት ነቢዩ ስ ላ ሰለም፣ ወተሑጁ ልበይተ የአላህን ቤት ልትጎበኝ ነው ሐጅ ልታደርግ ነው አሉትና ሱመ ቃለ ከዛም ነቢዩ እንዲሉት አላ አዱሉከ አላ አብዋብ ልኸይር የኸይር ነገሮችን በር የሆነውን አላመላክትም ላመላክት አሉት። ቃሉ በላ ያ ረሱላላህ ይንገሩኝ ምንድን ነው አላቸው። ቃለ አሰውሙ ጁና አሉት ጾም ጋሻ ነው። ጾም ጋሻ ነው። በሌላ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ጾም በዱንያ ጋሻ ነው፣ በአኼራ ደግሞ ከጀሃነም እንደዛው ጋሻ ይሆነሃል። ጾም ጋሻ ነው አሉ። ወሰደቀቱ ቱጥፊኡ ልኸጢአተ ከማ ዩጥፊኡ ልማኡ ናር ሰደቃ ደግሞ ወንጀልን ታብሳለች፣ ታጠፋለች ልክ ውሃ እሳትን እንደምታጠፋው አሉ። ወሰላቱ ረጁሊ ሚን ጀውፊ ለይል
ሰውየው በሌሊት የሚሰግደው ሰላትም እንደዚሁ ትልቅ ደረጃ አለው። ثم تلا ከዛ በኋላ አላህ መልእክተኛ ይህንን ለሙአዝ አሉትና ቁርአን አነበቡ። ستجافى جنوبهم عن المداجع يدعون ربهم خوفا وطمعا ومما رزقناهم ينفقون يا الله دغاغባሮች ማለት እንኳን አማና ምን ያጥፉ ይቀርና ይሄናቸው አለ። ستجافى جنوبهم ጎኖቻቸው عن المضاجع ከመኝታቸው ይራራቃል ለሊት በሰላት ነው የሚያሳልፉት። አኒል መዳጂዒ የድዑነ ረበሁም ጌታቸውን አላህን ይለምናሉ ይጣራሉ። ኸውፈን ፈርተው ወጠማዓን ከጅለው አላህን ይለምናሉ። አማኞቼ ናቸው። አላህን ይፈራሉ ይከጅላሉ። ጀሃነሙን ፈርተው ጀነቱን ከጅለው አላህን በዚህ መልኩ ይማጸናሉ። ወሚማ ረዘቅናሁም ዩንፊቁን እኛ ከሰጠናቸውም ሲሳይ ደግሞ ይረግሳሉ አለ አላህ። እኛ ከሰጠናቸው ሲሳይ ይለግሳሉ። فلا تعلم نفس عندك نفس عطاكم ما اخفي لهم لسوا يتدبقلاتن من قرة اعين كعينوت مرغا يتدبقلاتن عطاكم جزاء بما كانوا يعملون ايه سسروت بنبراچو تنبره منداچ نو يلا دنيا لا يسروت ايه نو خير نو اللهم بمجزات كالله غاب متوق سلاسقدو صدقاو تتو صوم صمو رمضان صومو صدقاو تتو ليل تنسو خير سرتو انجي مسلمو ماحبرسب لاي شرن سيزرو ادلم ሙስሊሙን ሲበታትኑ አንድነቱን ሲያፈርሱት አይደለም። ይሄ ነው خیر ስራቸው ጀነት የሚያስገባ ስራ ይሄ ነው አሉትና ከዛ ነብዩ አለይሂ ሰላቱ ወሰለም ቀጠሉ። አላ اخبرک برأس الامر የነገሮች ሁሉ ቁንጮ ላይኛው ምን እንደሆነ አልነግርህም አሉት። رأس الامر وعموده مسوسو وزروه سنامه ሻኛው ጉልላቱ ላይኛው ጫፍ ዋነኛው አልነግርህም አሉት። قلت بلا يا رسول الله አንተ አላህ መልእክተኛ ይንገሩኛ አላቸው። قال نبي صلى الله عليه وسلم من قالت يا نغروچ ሁሉ ቁንጮ አሉት። رأس الامر የተባሉት الاسلام እስልምና ነው። እስልምና ህይወት ነው። የነገሮች ሁሉ መሰላል ነው መሰረት ነው። ቤት ስንገነባ ምን አለው? መሰረት አለው። መሰረት ሳይኖር ምሰሶ እናቆማለን እንዴ? መሰረት አለው አረ ምሰሶ ደግሞ አሉት ነብዩ ሰለላሁ ዐለይሂ ወሰለም ሰላት ነው አሉት። ሰላት ከሌለ መሰረቱ የለም ነው። መሰረቱ ከሌለ ምሰሶ የለም ነው። ሰው እስላምን ሳይዝ ሰላት ቢል ባዶ ነው። እስላምን እጄ ሰላት የለኝም ካለም ባዶ ወርቆበታል። ምሰሶውን አጥብቆ ሊይዝ ይገባል። እንደዚሁም ወዚርወቱ ሰናም ይሄ አሉት። ዋናው ጉልላቱ ደግሞ ሻኛው الجهاد في سبيل الله በአላህ መንገድ ጂሃድ في سبيل الله መታገል ነው አሉትና ثم قال ምክሮችን ሰምታችኋል ጀነት የሚገባበትን። ከዛ በኋላ ወደ ርዕሳችን ስንመለስ الا اخبرك بملاك ذلك كله ايهن ሁሉን ያጠፋብህ ልትቆጣጠር ምትችላቸውና ሊያጠፉብህ ደግሞ የሚችሉት ነገር ልንገር አሉት ነብዩ ሰለላሁ ዐለይሂ ወሰለም። አው قلت بلا يا رسول الله انت الله ملكتني ينገሩኝ ስላቸው فاخذ بلسانه نبي ملاساቸውን ያዛ አደረጉና قال كف عليك هذا ايهን ካንተ ጠብቅ ምላስህን ጠብቃት ይሄ ሰራውን አፈርከድም እንዳይበላብህ እንዳይበላሽብህ ምላስህን ጠብቅ። ከዛ ሙአዝ በጣም ግራ ገብቶት قلت يا نبي الله انت الله نبي وي واننا لمؤاخذون بما نتكلم به እኛ በምንናገረው ነገር እንያዛለን እንዴ? ቁጥጥር አለብን እንዴ? የዚህ ጊዜ ነብዩ አለይሂ ሰላቱ ወሰለም فقال ثقلتك امك انت تطأ ማለት እንዴት ይሄ ነገር ይጠፋል? እንዴት ይሰወራል? وهل يكب الناس في النار على وجوههم او على مناخرهم الا حصائد السنتهم سوت ود جهنم بفيلفيتاچو بفيتاچو بافنچوچاچو ايتدفو ايتغوتت ود جهنم يغبوتادا ملاس بامطاچو طاط ادلوي ملاساتچو باچدچو نغر ادلوي سبحان الله ملاس خير نيتناغرنبت ويس متفونو زاري بملاس يسولج ميناغرون اعقو ምናልባት ዱና አኺራው የሚያበላሽበት ነገር ሊናገር ይችላል። ለዚህ እኮ ነው ስለምላስ ሰሃቦቹ ሲናገሩ አብደላህ ኢብኑ መስዑድ ምን ይላሉ እየማሉ እኮ ነው አብደላህ ኢብኑ መስዑድ فوالله الذي لا اله الا هو አብደላህ ኢብኑ መስዑድ እየማሉ ما على الارض شيء احوج الى طول السجن من لسان ምድር ላይ ረጅም ቦታ እስር ቤት ሊያስገባ ሊያስፈልጋት ምን እስር ቤት መግባት ያለባት ለረጅም ዘመን ማን ለረጅም ጊዜያት እስር ቤት መግባት ያለም እንደ ምላስ ምን የለም ይላሉ አብደላህ ኢብኑ መስዑድ። አቡበከር ስዲቅ እኮ ምላሳቸውን ይመቱ ነበር። ዑመር ኢብኑ ኸጣብ رضی الله عنه አንድ ቀን
አቡበከር ቤት ገቡ። አቡበከር ቤት ሲገቡ አቡበከር ምላሳቸውን ይመታሉ። አውጥቶ እንደዚህ ሱብሃንአላህ فقال عمر ما غفر الله لك الله يمر من يسره نو علاچو ابو بكر هذا اوردني الموارد لتاچ ازكسس اندغبا اندواردنا يبتاچ اندوني ادرچ ملاسناتا ادغا وسط ميكت ابو بكر صديق جنته تمسكرلاچو تالاقو صحابه ابو بكر ين قالو تملكت عبد الله بن مسعود من يلو نبر عند كان ملاساتهم يزو اخذن بلسانه ملاساتهم انديزو وهو يقول انديلو نبر ويهك تتنقق انت ملاس وي قل خيرا خير نغر تناغر تغنم تاترفع له ترفع ما تون الله او اسكت ان سوء كما تفو نغر على ذا زم بل تسلم سلام تون الله والا على ذا اوك فعلم انك ستندم نغا تندم الله ነገ ትጸጸታለህ። ዛሬ በመላሳችን ስንት አይነት ነገር እናገራለን? ምን አልባት እኮ በክለሰብ ጋር አይደለም አላህ ላይ መንቀጥፈው ነገር አይኖር። ሰው እኮ በአላህ ላይ ይቀጥፋል። ዛሬ በአላህ ላይ ይቀጥፋል፣ ውሸትን ይናገራል። በነብዩ አለይሂ ሰላቱ ወሰለም ላይ እኮ ይቀጥፋል። ማን ከዘበ አለየ ሙተአሚዳን አሉ። በኔ ላይ እየታወቀው ሚዋሽ ፈልየተበዋ መቃደሁ ሚነ النار መቀመጫው እሳት እንደሆነች ይወቀሉ ካሁን ነብዩ ሰለላሁ ዐለይሂ ወሰለም። وشت الله يطبقن يمنافق باهرين قالوا النبي صلى الله عليه وسلم ايه المنافق الثلاثه يمنافق ملكتوش 3 ناتشو قالوا بت حديث لي سيناغرو اذا حدث كذب منافق سيناغر يواشال واذا اؤتمن خانه 6 من يكدل واذا وعد اخلف قال سيغبا قالوا يفرسال 6 من يكدل سيناغر يواشال يمنافق ملكت نو تبال نعم منافقوچ مجلچاچو يهي نو وشت نو الله يطبقن منافق دنيا علي من البات وندمي ايم بروجرام متكتاتلو باتقال منافق دنيا علي علبابسو كانت لي امر يشلال يبلط ليون يشلال اما اما ايماو طمطام مول كانت لي يبلط ليون يشلال مسجد قدام بلو لي غبا يشلال جمعه 3 ساعات لي غبا يشلال مسجد منافق نغرغن يتسطو يبي سرا سلال ከሙስሊሙ ማህበረሰብ መጋለ ስለማይፈልግ ተመሳስሎ ይኖራል። ሌላው ጋር ደግሞ ሲሄድ አይ ያኮ ዝም ብለ ነው ልናላግጥ ነው ልናሾፍ ነው ልንዲ ልንለው ነው። አላህ ሱረቱ አልበቀራ ላይ ሲናገር ምን ይላል? واذا لقوا الذين امنوا انزا امانيوች ጋር ሲገናኙ ሙናፊቆችን እኮ ይተናቀሉ آمنا ኛ አምነናል እንደናንተ እንጾማለን እንደናንተ እንሰግዳለን ይላል። واذا خلو الى شياطينهم قال ود الشيطانوቻቸው ይሄዱ ጊዜ ደግሞ ዞር ያሉ ጊዜ ود يهودوቹ ሲሄዱ ደግሞ قالوا እንዲህ ይላሉ انا معكم እኛ ከናንተ ጋር ነን እኮ ከነሱ ጋር ስታዩን سنሰግድ سنጾም እነት መሰላችሁ እንዴ انما نحن مستهزئون እኛ እኮ ያላገጥንባቸው ነው የእነት መሰላችሁ ሰገርነው ያሾፍንባቸው ነው ይላሉ። الله يستهزئ بهم الله بالنسو لا يلاغطباچوا ويمدون في طغيانهم يعمهم اندزاو اندتدنابرو بزاو بوشتاچو يواللو اندي يتواچوا الله سبحانه وتعالى بتمنتاچو الله يتواچوا نغا دغمو سيزاچو يوم القيامه الله استي دنيا علي لنيس السجد ينبراچو عندي لياچو ركوع ادرغو سجود ادرغو سيل دنيا علي اندبلمدو اسمسلالو بلو ركوع سيورد ዱንያ ላይ እንደለመደው አስመስላለሁ ብሎ ስጁድ አረጋለሁ ብሎ እንደ ዱንያ ላይ እንደለመደው አኺራ ላይ ሲታዝ ሲያደርግ ወገቡ ክንትር ብሎ ይቀራል። ጎንበስ ማለት አይችልም። አማኞቹ ሩኩዕ ያርዳሉ፣ አማኞቹ ስጁድ ያርዳሉ። ሙናፊቁ ግን ወገቡ ክንትር ብሎ ይቀራል። መውረድ አይችልም፣ እየተለቀም ይወጣሉ። አላህ ያዋርዳቸዋል። አላህ ይጠብቀን። ታዳ ሙናፊቅነት ከባድ አይደለ? ዑመር ኢብኑ ኸጣብ ተላቁ ሰሃባ ሁዘይፈቱል የማን ማለት የነብዩ ምስጥረኛ ነው። ነብዩ የሙናፊቆችን ሊስት የሰጡት ስም ዝርዝር የሚያቀ ነው ሁዘይፋ። ዑመር መጥቶ ምን ይል ነበር? ነብዩ ከሰጡህ ማከል አሉ? ነብዩ ከሙናፊቅ ዝርዝር ከሰጡህ እኔ ያለሁበት እገኛለሁ ይል ነበር ማን? ዑመር ረዲየላሁ ዐንሁ። ያ ታላቁ ሰሃባ ለአላህ መንገር ለጂአር ሲባል ግማሽ ንብረቱን ይዞ ይመጣ ዑመር ታላቁ ሰሃባ። ምድርን በፍትህ ያስተዳደረው ዑመር ምን ይል ነበር?
እኔ ነብዩ ሰለላሁ ዐለይሂ ወሰለም ከሙናፊቆች መሐከል አሉ? አይ ካንተ በኋላ ያሉት ንፈራሉ አሉ። አንተ እንኳን የለህም። ዑመር ጭምር ይሰጉ ነበር። ታዳኛ ማነን? ኢን ማንሰጋ ቀልባችን ሁሌ ዱዓችን ይሄ ሊሆን ይገባል። አላሁመ ጠህር ቁሉበና ሚነ ኒፋቅ ይያልን። አላህ ወይ ቀልባችንን ከንፍቅና አዝዳልን ይያልን። አለዛ እስላምን ምንም ጊዜ ርእሳችን እውነት መናገር ውሸትን መናገር ያለው አደጋ ነው። ውሸት መናገር ወደ ሙናፊቅ ይከታል። ሲለምደው ምን ሲለው ቀላል ይሆንለታል። ቀላል ይሆን። ነብዩ ሰለላሁ ዐለይሂ ወሰለም ሙስሊም ዚና ሊሰራ ይችላል? አዎ ሊሰራ ይችላል። ይሰርቃል? ሊሰርቅ ይችላል። ይዋሻል ሲባሉ አይዋሽም። ለምን? ውሸት ማለት ሌሎችን ወንጀሎችን ትመዛለች። እንደ እስልምና ህግጋት የሰረቀ ምን ይሆናል? እጅ ይቆረጣል። አይደለ? ልብ በሉ ይሄን ነገር፣ እጅ ይቆረጣል። ዝሙት የሰራ አግብቶ ከሆነ ተቀጥቅጦ ይገደላል። ካላገባ 100 ጅርፋት ተገርፎ ለአንድ ዓመት ከዛ አካባቢ እንድርቅ ይደረጋል። ይሄ እስላም ህግጋት ነው። ሰርቆ አይዋሽም ተብሏል። ሙስሊም አይዋሽም ተብሏል። ሰርቆ አልሰረኩም አይዋሽም ተብሏል። አልሰረኩም ካለ ወይም ደግሞ አይዋሽም ስለተባለ ሰርቃል አዎ ካለ ምን ሊፈረድበት ነው? እጁ ሊቆረጥ ነው አይደለ? ስለዚህ አይዋሽም ከተባለ ወደዛ ወንጀል ለመሄዱ ምን ያደርጓል? መንገድ ይዘጋለታል። አለዛ ውሸትን ከተላመደስ፣ ውሸትን ባህሪው ካደረገስ ምንም አይነት ነገር ቢሰራ ለሱ ቀላል ነው፣ ቀላል ነው። እንደፈለገ ይሆናል። ሙስሊሙ ማህበረሰብ ላይ የተለያዩ ፊትናዎችን ይቀሰቅሳል። በውሸት ጀማዑን ይበታትናል። የሙስሊሙን አንድነት ይበታትናል። በምን? በውሸት። ለዚህ ነው እውነተኝነት ከባድ ናት። እውነት መራራ ናት። ኋላ ግን ደሞዟ ግን ከባድ ነው፣ ጣፋጭ ነው። ዱንያ ላይ ይመራል፣ ይከብዳል። ሰዎች ሊያገሉህ ይችላሉ። እውነትን ስትይዝ ታፔላ ሊለጠፍል ይችላል። እውነትን ስትይዝ ነቢዩ ሰለላሁ ዐለይሂ ወሰለም ታሪካቸው የሚያመላክተን ይሄ ነው። ከነቢይነት በፊት የሚታወቁት በእውነት ነው። ነቢይ ከሆኑ ደግሞ በእውነት ለእውነትን ጨመሩ፣ ተጠናከሩበት። ግን ነቢይ ከመሆናቸው በፊት በጣም ይወደዱ፣ ታማኙ መሐመድ ተብለው ይወደሱ፣ ትልቅ ደረጃ ይሰጣቸው ነበር። ነቢይ ከሆኑ በኋላ ላኢላሃ ኢለላህ የሚለውን መልእክት ይዘው ሲመጡ ወዲያው ምን አሏቸው? ውሸታም አሏቸው፣ ቀጣፊ አሏቸው፣ ድግምተኛ አሏቸው፣ ካሂን አሏቸው፣ ገጣሚ አሏቸው። ከዛ በፊት ግን ምን ነበር? እውነተኛ። እድሜያቸው 35 የሆነ ሰዓት ላይ ነቢዩ ሰለላሁ ዐለይሂ ወሰለም ካዕባን ለማደስ ፈለጉ ቁረይሾችና፣ ሐራም የተቀላቀለበት ሐላል ገንዘብ ብቻ አዋተን የአላህን ቤት እናድስ አሉ። አደሱ። ካደሱ በኋላ ግን ጦርነት ከፈቱ። ኢማን የለማ። ኢማን ስለሌለ ወደ ውስጥ ነው የገቡት፣ ወደ ጦርነት። ማን ነው መሪ የሚሆነው? የማን ጎሳ ነው ካዕባን ሊመራ የሚችለው አሉ። ኋላ አንድ ሰው ምን አላቸው? 5-6 ቀናት ከሆነ በኋላ ለምንድን ነው ወደዚህ ጭቅጭቅ ወደዚህ ጦርነት ምንገባው? መስጊድ ውስጥ እንሰባሰብና መስጊዱ ላይ መጀመሪያ የሚያስተምረንን ትምህርት ማን ነው? መስጊዱ መጀመሪያ የሚገባ ሰው በር ላይ የሚገባው ሰው የሚወሰንን ውሳኔ በሱ እንወሰን እንፋረድ አሉ። እሺ አሉ። ተሰባሰቡ። የአላህ መልክተኛ ነቢዩ ሰለላሁ ዐለይሂ ወሰለም መጡ። ልብ በሉ፣ ነቢይ አይደሉም። የዛኔ እድሜያቸው 35 ነው። ሁሉም በአንድ ድምፅ ኦ ታማኝ ሙሐመድ አሉ። ታማኝነታቸውን አረጋገጡ። ምንድን ነው አሉ ነቢ ስላ ሰለም ጉዳዩ? አይ እንደዚህ ተጨቃጨቅን፣ ይሄ ነው ጉዳዩ። እንደ ኩታ ነገር ጋቢ ነገር መጣ። ሐጀር አልአስወድን መሀል ላይ አስቀመጡ። የየጎሳው መሪ ይምጣ ተባለ። የየጎሳው መሪ መጣ። ጫፍ ጫፍ ያዙ ሁሉም። ኋላ ነቢዩ አንስተው አስቀመጡት። ሁላችሁም ያዛችሁት አይደል? አዎ የሁላችሁም ነው አሏቸው። ፍትህን ሰጧቸው። ነቢዩ በኒ ሐሽም ናቸው፣ ለበኒ ሐሽም ይሆናል አሉ። ፍትሐዊ ናቸው፣ ፍትህን አሳዩ። እንደዚህ ያደነቋቸው የወደዷቸው ይህን ሽምግልናቸውን የተቀበሏቸው ነቢዩን ሰለላሁ ዐለይሂ ወሰለም አማና ሲፈልጉ የሚያስቀምጡባቸው ነቢዩን ዓለይሂ ሰላቱ ወሰላም ሐቅን ይዘው ሲመጡ አላህ ነቢይ አድርጎ ጥሪ ዳዕዋቸውን ግልጽ እንዲያደርጉ ሲያዟቸው ሰዎችን ሶፋ ተራራ ላይ ሰብስበው እናንተ ህዝቦቼ ወይ እኔ ከዚህ ከተራራ ጀርባ እናንተ ሊያጠቃ የሚመጣ ጠላት አለ ብዬ ብነግራቸው አታምኑኝም አሉ። እንዴት አናምንህም? አንተ ላይ አንድ ቀን ውሸት አላየን። ታማኝ ሙሐመድ ነህ፣ እንዴት ነው ማናምንህ አሉ። እንደዛው ከሆነ ቁሉ ላኢላሃ ኢላላህ ቱፍሊሁን፣ ላኢላሃ ኢላላህ በሉ ነፃ ትወጣላችሁ ሲሏቸው የዛኔ ማስተባበል ጀመሩ። ጠላት ከቤተሰብ ይጀምራል። አቡ ለሃብ ተነሳ።
ተበለከ ያ ሙሐመድ አሊሃዛ ዳዕተና አሊሃዛ ጀማዕተና ሙሐመድ ወይ ጥፋት ላንተውን ላኢላሃ ኢላላህ ቁም ነገር ነው ብለ ለዚ ይጥራህ እንዶ አታፍርም አላቸው። አላህ ወዳጆቹ ሲነካ ይወድምና ይሄን ቁርአን ያወረደው ህፃናት በየጊዜው የሚቀሩት ቁርአን ሰው ሲጀምር ከታች ከሚጀምርባቸው ማአከል ከሆኑት ሱረቱ ሰመር ላይ ተበት የዳ አቢ ለሃብን ወተብ የኔ ባሪያ ሰውን ጥፋት የሚገባው ላንተ ነው። የአቡ ለሃብ ሁለት እጆች ጠፉ ከሰሩ አለ አላህ። የኔ ባሪያ አይደለም ጥፋት የሚገባው ላንተ ነው። እቺ ነጥብ ያነሳት ምንድነው? ሐቅ ስትይዝ ምን ይለጠፍብሃል? እውነትን ስትይዝ እውነተኝነት ቀላል ነገር አይደለም፣ ታፔል ላይ ይለጠፍብሃል። ዛሬም ይሄ ነው። እውነትን ስትይዝ አሸባሪ ልትባል ትችላለህ፣ አክራሪ ትባላለህ። እውነትን ስለያዝ፣ ሙስናን ስለራክ፣ ለፍትህ ስለቆምክ፣ ውሸትን ስለራክ፣ ታማኝ ስለሆንክ፣ ለሰዎች ጥሩ አገልጋይ ስለሆንክ፣ የወላጆችን ሐቅ ስለጠበቅ፣ የኢስላምን መርህን ስትከተል ታፔል ላይ ይለጠፍልሃል። በዛ ግን ተዳክመህ፣ በዛ ግን ሞራልህ ወድቆ አይ ይሄ ከመባል ወለ ጥፍ ስትል ግን ነገ ደግሞ ኪሳራ ውስጥ ትወርቃለህ፣ ነገ ውርደት ውስጥ ትሆናለህ፣ ነገ አላህ ዘንድ ከባድ ቅጣት ይጠብቃል። ነገ ዘውታሪ አገር አለች። መግቢያ ላይ ተነጋግረናል ስለ ጀነት ስለ ጀሃነም። ዘውታሪ አገር አለች እኮ ጀነት ውስጥም ኑሮ ነው ሞት የሌለበት፣ ጀሃነም ውስጥም ኑሮ ነው ሞት የሌለበት። አላህ ብቻ ከጀነቶቹ አላህ ያድርገን፣ አላህ ያድርገን ሐቂቃ። ስለዚህ ያለበት ሰው አንድ ሙስሊም ባለበት ኃላፊነት ላይ እውነትን ብቻ ነው የሚናገረው፣ ውሸት ከሱ ሊርቅ ይገባል። በተለይ ደግሞ ዒልም ኖሮት በዛ ላይ ደግሞ ሙስሊሙን የሚኻድምና የሙስሊሙ መሪ በሚሆንበት ሰዓት ሐቂቀተን ከምላሱ የሚወጣው ቃላት አንደበት በጣም ሊጠነቀቅ ይገባል፣ ከውሸት ሊርቅ ይገባል። ዛሬ እኛ እንኳን እናፍራለን አይደል እንዴ? ታክሲ ውስጥ አንድ ሰው የት ደረስክ ሲባል እዚሁ ከተማ ላይ አዲስ አበባ ላይ ከሆነ አውቶቡስ ተራ ከሆነ ያለበት አይ እኔ እዚህ ቦሌ አካባቢ ደርሻለሁ ወይም ደግሞ እታች አንዋር አካባቢ ደርሻለሁ ሲል ሁሉም ታክሲ ውስጥ ተሳፋሪ ምን ብሎ ዞር ብሎ ያዋል አይደል? ያን ሰው ምንድን ነው የሚዋሸው እያለ ነጭ ውሸት ሲያይ ይደነግጣል። ሰው እንኳን እንደዚህ ታዘባል። አላህ ዘንድ ታዲያ በምንድን ነው የሚታየው? ከዛበን እስከሚባል ይጠብቃል። ውሸታም ተብሎ መጠራት ከባድ ነው። ሙስሊም ሀታ እንኳን በእንደዚህ አይነት ነገር አይደለም በሚነግደው ንግድ ላይ ጭምር ጥንቃቄ ነው ሙስሊም የሚያደርገው። እውነትን ብቻ መርህ አድርጎ ነው ሲነግድ፣ ከውሸት ርቆ። ዛሬ እኮ መሐላችን አላህ ይጠብቀን፣ ነጋዴው ወላሂ ይላል፣ ዝም ብሎ ወላሂ ነው በዚህ ነው ያመጣሁት ለአንተ ብዬ ይላል። አላህ ይጠብቀን። አንድ ሺህ ብር የተገዛ እቃ ከሆነ ያመጣው እኔ ወላሂ ለአንተ ብዬ ነው የተገዛው፣ 1500 ብር ነው፣ 50 ብር ነው ያስኩብ ይላል። የለም አላህ ይጠብቀን። ይህ ከባድ ነው። ለዛውም በአላህ ላይ የማለ ንግድን የራሱን ገበያ ማማማቅ። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ንግድ የተውት ነገር የለም። እስልምና ምንም ነገር የተው ነገር የለም። እያንዳንዱ ነገር እንዴት ማስኬድ እንዳለብን አስተምሮናል። ሐዲሱን አን አቢ ኻሊድ ሓኪም ብኑ ሒዛም ረዲየላሁ አንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢዩ እንዲህ አሉ፣ አልበይዓኒ ቢልኽያሪ ማለም የተፈረቃ። ሁለት የሚገበያዩ ሰዎች የሚሸጥና የሚገዙ ሰዎች በምርጫ ላይ ናቸው እስካልተለያዩ ድረስ አሉ። አንተ ሳትገዛ በፊት ሳትከፍል በፊት ባለበት ሰዓት መተው ይቅርብኝ ማለት ወይም ደግሞ ገንዘብ ሳይቀበል ፊት ደግሞ ሻጭም አይ አልሸጥም ማለት ይችላል። ቢልኽያር ምርጫ ላይ ናቸው። ማለም የተፈረቅ እስካልተለያዩ አሉ። ፈኢን ሰደቃ እውነት ካሉ በእውነት ከተገበያዩ ወበየነ ካብራሩ ግልጽ ካደረጉ እንከን ካለው በእኛ ቋንቋ ግንትር ነው የምንለው። እቺ ግንትር አላት እንላለና፣ ወይም አይብ አለው ችግር አለው ቀዳዳ አላት እቺ ቃ ይለቃል ቀለሙ እንደዚህ ነው ብለን ከገለጸ በዚህ መልኩ ከሸጠ ቡሪከ ለሁማ ፊ በይዕሂማ በተገበያዩት ነገር በንግዳቸው ላይ አላህ ይባርክላቸዋል፣ በረካ ያገኛሉ። ወኢን ከዘባ ከዋሹ ወከተማ ከደበቁ የሚደብቀውን ጠጋግ ነው ምንም የለው ውሰድ ለአንተ ነው እያለ በውሸት የሚሸጥ ከሆነ ደግሞ ሙሒቀት በረከቱ በይዕሂማ የተገበያዩት ግብይት ምን ይሆናል? በረከው ይነሳላ። ለዚህ እንኳን ምን ያለን በንግድ ላይ እንዴት መነገድ እንዳለ ያስተማረህ ዲን ነው። ፈማ ባሉ ታዳ መሪ ሆነ ኢስላምን ስትመራ ሙስሊሞችን ስታስተዳድር የሙስሊም አሚር ሆነ ስትመረጥ
በውሸት ምላሳችን የተጨማለቀ ሲም ደግሞ ምን ያህል ይከፋ ነው። ግለሰብን ማታለልና ጀማአን ማታለል እንዴት ነው? በጣም ይከብዳል እኮ። ስለዚህ ይሄ ምላሳችን ሐቂቀተን ቀልባችን ምን እንደሚያስብ አላህ ያውቃል። ከአላህ ምሰወር የለም። አንተኮ በመላስ በቀልብ ትክክለኛ ንያኖረውኮ ጂሃድን ተመኝተ ሸሂዱን የሞታሉ ብለ ቤተ አልጋ ላይ ብትሞት ሸሂድና አንተ ነብዩ ሰለላሁ ዐለይሂ ወሰለም سهل ان ابي ثابت وقيل ابي سعيد وقيل ابي الوليد سهل بن حنيف وهو بدري بدر ليت ساتف صحابه سيستلف من الى الحديث النبي صلى الله عليه وسلم اندزيالو من سال الله تعالى شهاده بصدق الله ان بونتكن بونت شهاده سمعتنت يتيق بلغه الله منازل الشهداء وان مات على فراشه ፍራሹ ላይ የተኛበት መኝታው ቦታ ላይ ቢሞትም አላህ ደረጃውን እዛ ደረጃ ያደርሰዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። የውነት ውጤቱ ይሄ ነው ሐቂቀተን ኡነት አ ወደ ቤት ላይ እንምጣ። ቤት ላይ እንዋሻለን። ስልክ ይደወላል፣ ልጅ ታነሳለች። አባት ሸለም ሲል በቤት ስልክ ሲደውል እኛ በመልከት ያለበ አይደለ እንደዛ እንላለን። አንዳንዴ የልጅ ነገር ይሁንና ያዋርዱናል። አባዬ የለም በይ ብሎኛል ይላሉ አይደል? አ ያዋርዳሉ። እቺ ልጅ ምን እየሰጠናት ነው? ይሄ ልጅ ምን እየሰጠነው ነው? በልጅነቱ ምን እየሰጠነው ነው? ነገኮ ካደገ በኋላ ወይ ካደገች በኋላ በልጅነቷ ካንተ ተማረችው ወይ ካንቺ ተማረችው ይሄንን ስለሆነ አልባሌ ቦታ ሁለው የትም ቦታ ሄደው የት ነበርሽ ስትላት መስጊድ ዳዓዋ ያዳመጥኩ ነበር፣ ቂራአት ላይ ነበርኩ፣ መድረሳ ነበርኩ። እሱም እንደዛ ይላል ከቴ ተማሩ ከኛው ይወሰደው። ስለዚህ ለህፃናት እውነት ነው። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሴት ተምርና ለልጅ ልስና ልስታለች ይዘሻል አላት። አዎ ባትጂ ኖሮ አንዱ ሸተ ብሎ ይጻፍብሽ ነበር። ስለዚህ ማታ ስንገባ ጧት ስንወጣ ወደ ንግድ ቦታ ወይ ወደ ተለያየ ቦታ ስንሄድ ለልጆች ቃል ከገባን ቃላችን ንምላ። ያን እየተማሩት ነው። ቸኮሌት ይዤ እመጣለሁ ካልክ ይዘይት አትዋሽ። ለማታለል አትሞክር። ውሸት ከባድ ነገር ነው፣ አደጋ አለው። እየተማረ ነው እኛ ዘንድም ይጻፋል አላህ ዘንድ። እሱም ግን እየተማረ ነው ውሸቱን ከኛ ነው አይዞም ያድገው። ኸይር ነገር እስቲ አላየም ቤት እስቲ ይሁን ነገር ስታስተምራቸው እንዲ ነው ስትላቸው ዘፈን ሲመጣ አላህ ይጠላ ይሐራም ነው ይሄ ስትላቸው አንተ ዘንግተህ ሌላ ነገር ያነበብክ እንኳን ቴሌቪዥን ላይ የሆነሽ ነገር ሲመጣ አባዬ እንደዚህ መጣ ይለዋል። ለምን የሰጣቸው ነው የሚወስዱት። ውዱ ማድረግ ባይችልም ጻልጭ ሲያይህ ዘበር አርቆ ቢያርግም ኢማም ሆኖ ደግሞ ሊያሰግድ ፊት ለፊት ይመጣል። ለምን? እቤቱ ሰላስላየ አላህ ይጠብቀ። መጥፎ ነገር ሲጋራ ሲጨስ ሲያይስ ዛቱን ሲጋራ ባይዝም እንጨት አንስቶ እንደ ሲጋራ ሲሞክር ታየዋለ። ያየው ነገር ቡኻሪ ረህመቱል ዐለይህ ሐዲሶችን ሰሂ አድርጎ ከዘገቡ ሊቃውንቶች መሐከል ሙሐዲሶች መሐከል አንደኛ ቡኻሪ ናቸው። ቡኻሪ ለዲን አልኢስላም ለዚህ ለእውነተኝነት ብዙ ነገር ከፍሏል። ይሄን በተለያዩ መድረኮች አንስቻለሁ። ቡኻሪ ረህመቱላህ ዐለይህ ዒልምን ለመማር ከአንድ ቦታ ወደ አንድ ቦታ ይሄዳሉ። ኋላ የመንገድ ጓደኛ ያገኛሉ። ያ የመንገድ ጓደኛቸው የት ነው የምትሄደው? ዒልም ለመማር 1000 ዲርሃም ይዤ ለስንቅ የሚሆነኝ የነቢዩን ሐዲስ ልሰለስብ እንዲህ ላድርግ ብሎ ታሪክ ያጫውታቸዋል። ሲያጫውቱት ይሄ ማፊያ ነበርና 1000 ዲርሃም ውስጥ ገባች። 1000 ዲርሃም ልብ በሉት በአሁኑ ጊዜ ቢመነዘር ከቢሊየን ከሚሊየን በላይ ነው። ወርቅ ነው ይዛኔ 1000 ዲርሃም በወርቅ ነው። አላ በመርከብ እየሄዱ መበጥበጥ ጀመረ። 1000 ማን ነው 1000 ዲናር ጠፍቶኛል ይፈለግልኝ ይፈተሽልኛል። ሲበጠብጥ እስቲ ቁምና ይፈተሽ ተባለ። ሲፈተሽ ያ ብር የለም፣ ያ ገንዘብ የለም። ይኸው ብር በአገራችን ቋንቋ ነው። ያ ወርቅ የለም። 1000 ወርቅ ማለት መጣና አጠገባቸው የት ወሰድኩ አላቸው። ባህር ውስጥ ከተትኩት አሉ ኢማም ቡኻሪ ረህመቱላህ ዐለይህ። 1000 ወርቅ ሙሉ 1000 ዲናር ሙሉ ባህር ውስጥ ከተትኩ? አዎ። ለምን? እኔ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ መሰብሰብ ሰው ነኝ። የነቢዩን አማና ሐዲሶችን ሰብስቤ ለማህበረሰቡ ለማስተላለፍ የነየትኩ ሰው ነኝ። በሐዲስ ደግሞ ሰነድ ላይ እከሌ በሌብነት ወይ በስርቆት ወይ በታማኝነት በውሸት በምን ከታወቀ ምናልባት ሐዲሱ ሊወርቅ ይችላል። ዳኢፍ ነው እንዲህ ነው ሰነዱ ላይ ችግር አለ ይባላል።
ግልጽ ነው አይደል? ያ ሰነድ እንዲበላሽ አልፈልግምና አንድ ሺህ ወርቁ ያ ብሩ ያ ዲናሩ መስዋዕት ቢሆን ይሻላል የነብዩን ሐዲስ ከሚበላሽብኝ። ሱብሃንአላህ። እውነተኝነት ሐቃቸው እኮ ነው የተበሉት። ሰርቀው እኮ አይደለም ግን ሐቃቸው በዚህ መልኩ እንትን አላቸው። ስለዚህ እኛ እስቲ ከፈልነው ለእውነት የከፈልነው ምንድነው? ለእውነት እውነተኝነት ሲባል ብዙ ነገሮችን ይደስሳል። በሐቅ ላይ መጽናት፣ እውነትን ይዞ መጽናት ትልቅ ጉልበት ይፈልጋል። ይህን ጸንተኬ ትልቅ ደረጃ አለ። ኢማም አህመድ ኢማም አህል ሱና ወልጀማ በዘመናቸው ቁርአን መክሉቅ ነው ሚል የተለያዩ ኪላፎች መጡና በአቋማቸው ጸኑ። 28 ወራት የሚጠጋ እስር ቤት አሳለፉ። ኢማም አህመድ ረህመቱላህ አለይ 28 ወራት ሲገረፉ ምን ሲሉ ኋላ አንድ ቦታ ላይ ልክ ሲሄዱ አንድ ወጣት ምን ነው አላቸው። እንደው እኔ እድሜ ሄደዋል ሽማግሌ ነኝ የሁሉ መከራ ከደረሰብኝ እንዴት እችላለሁ ሲሉ ይህ ወጣት አንድችን ቃላት ነገራቸው። ኢማም አህመድን ጠንከርም ያደርግ እርሱ ለአላህ ዲን ለእውነት እንዲህ ይሆናሉ እንዴ? እንዲህ ልፈሰፈሳሉ? እኔ እኮ ሌብነት ያዋጣል ብዬ ስሰርቅ ስገረፍ ስታስር ምን ስል 18 ሺህ ጊዜ ድረስ ተገርፍ ያለው እርሱ ለአላህ ዲን አላቸው። ኢማም አህመድ ወኔ መጣላቸው። ኢማም አህመድ የሚገርፋቸው ሰው ራሱ ስቶ እስኪወርቅ ደክሞት እስኪሰለቸው ድረስ ስጋቸው ከአጥንታቸው እስኪለያይ ቀጠቀጧቸው። ኢማም አህመድ አላህ ምንም ጊዜ ድል ከእውነተኞች ጋር ነው። ወልዓቂበቱ ሊልሙተቂን አቂባ ሁልጊዜ የሚያምረው አላህን ለሚፈሩ ሰዎች ናቸው። ኋላ ኢማም አህመድ ድል አድርገው ከእስር ቤት ተፈቱ። ለእውነት ብዙ መስዋዕት ከፍለዋል። ብዙ መስዋዕት ኢማም ኢብኑ ተይሚያ ረሕመቱላሂ ዓለይህ ሼኹ ልኢስላም ኢብኑ ተይሚያ እስር ቤት ነው አብዛኛው ህይወታቸውን ያሳለፉት። አላገቡም። ኢብኑ ተይሚያ ረሕመቱላሂ ዓለይህ ብዙ ኪታቦችን አስተላልፈዋል። ህይወታቸው እስር ቤት በምን ለሐቅ ስለቆሙ ለዲን ስለቆሙ። ለዲን ስትቆም ለሐቅ ስትኖር ቀደም እንዳልኩ ታፔል ላይ ለጥፈላል አሸባሪም አክራሪም ምናምን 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 ስም ተለጥፎ ቢዚ ትሆናለ። ከዛስ እንዳትንቀሳቀስ እንዳትሰራ የቤት ስራ ይሰጣሃል። ሙስሊም ግን ፈጣን ሊሆን ይገባል። ነገሮች ምንም ነገር ይምጣ ነገሮች አሃ ይሄ ቀደምቶች እኮ ደርሶባቸዋል። ነብዩ የአላህ ነብይ አሽራፉል አንቢያ ወል ሙርሰሊን ጠንቋይ ተብሎ አይደል እንዴ? ድግምተኛ ተብሎ አይደል? እኔ የፈለገ ቢባል የራሱ ጉዳይ ብለ ስራው ውስጥ ነብዩ ሲባሉ እንዴ ተባልኩ ብሎ ለሰዎች ወራውሩ እንዴ? አንድ ቀንም እኮ አላወሩ ስራቸውን የቀጠሉት። በቃ ስራን ስራ አንተ በዚህ ሰዎች በዚህ ቻሜት ምናምን ሞራል ተነክቶ ወደኋላ ልትሄድ አይገባም። ሐቅ ላይ ነህ፣ እውነተኛ ነህ፣ ቀጥልበት። ነብዩ ይሄ ነው የነብዩ ትምህርት ሰለላሁ ዐለይሂ ወሰለም የነብዩ መዝሃብ ይሄ ነው የነብዩ ጎዳና ይሄ ነው የነብዩ አስተምሮ ይሄ ነበር። አንድ ቀን ይሄን ስሞታል አሉ። አንተ ለአላህ ስትሆን አላህ ለአንተ ይሆንልሃል። ነብዩ ለአላህ ብለው ሰሩት። አቡ ለሀብ ሲሰድባቸው ምን አወረደ? አላህ ቁርአኑን ወረደ። የኔ ነብይ ሳይሆን ጥፋት የሚገባው ለአንተ ነው አሉ። ኋላ ልጃቸው ሞተ። ኢብራሂም የአንድ ዓመት ከስድስት ወር ነው። ሙሽሪኮች አሁን አላቆሙም፣ ነብዩን አዛ ማድረግ ጀመሩ። መሐመድ እኮ ዘረ ቆራጣ ሆነ አሉ። በቃ የእሱ እንደነሱ አስተሳሰብ ነብይነት የሚተካው ወንድ ነው፣ ንግስናን የሚተካው ወንድ ልጅ ነው ብሎ ስላሰቡ ወንድ ልጆቻቸው ደግሞ ሶስት ወንድ ልጆች አላቸው። ከማርያቱል ቅብጥያ ከግብፃዊቷ ሴት የወለዱት ኢብራሂም ሞተ። ከእናታችን ከድጃ መካ ላይ በነበሩበት ሳ ላይ የወለዷቸው ቃሲምና አብደላ በልጅነታቸው ሞቱ። ሴቶቹ ናቸው የነብዩን ሀያት ያዩት ነብይነትንም የተቀበሉ ያዩ። አብደላ በልጅነቱ ማን ነው ኢብራሂም ሲሞት ነብዩ በጣም በቃ ለአብደላ ለኢብራሂም ገለጹ። እኛ ከኛ በመለየት ታዝነናል፣ ነገር ግን አላህ የሚወደውን ቃላት እንጂ ሌላ አንናገርም ብለው ነብዩ በዚህ መልኩ ሀዘናቸውን ገለጹ። ሙሽሪኮቹ ሙሐመድ ዘረ ቆራጣ ሆናል። ነብዩ መስደብ ጀመሩ። አሁንም ለዓላማቸው ጸኑ። እንዲህ ተባልኩ አላሉ። አላህ ግን ተቆርቁሮ ወዳጆቹ ሲነካ አይወድምና አላህ ቁርአን አወረደ። እታች የምትቀሩት ሱረቱል ከውሰር ኢና አዕጠይና ከልከውሰር አብሽር ያ ሙሐመድ፣ እኛ ለአንተ ብዙ ጸጋዎችን ከውሰር ጀነት ውስጥ ያሉ ጸጋዎች ዱንያ ላይ ያሉ ነገሮች በጥ ሰተናሃል እኮ አብሽር። አንተ ላይ ሊጠበቅብህ የሚገባው ፈሰሊ ስገድ፣ ሊረቢከ ለጌታህ ስገድ፣ ወንሃር ስታርድም ለሱ ውረድ፣ ሌላ እንዳታጎበድድ ለአላህ ብቻውን። ኢነ ሻኒአከ ሁወል አብተር፣ ዘረ ቆራጣ ማለት አንተን የሚጠላ ነው እንጂ አንተ አይደለህም አላቸው። ናም ዘረ ቆራጣ ነቢዩን የሚጠሉ ነቢዩን የሚሳደቡ ለነቢዩ የተለያየ ታፔላ የሚለጥፉ
ዘረቆራጦች ናቸው። አላህ በዚህ መልኩ ገለጻቸው። የዛኔም የነበሩት አሁንም ነገም ነብዩ ላይ እንደዚህ አይነት ችግር የሚያመጣ ትችት የሚያመጣ ዘረቆራጣ ነው። ስለዚህ የነብዩን መንገድ ስንከተል በሐቅ ላይ ምን እንሆናለን? እንጸናለን። እዚህ ጋር ታፔላ ተለጠፈብኝ ይሄ ተባልኩልም። ሙእሚን በአላማው ይጸና ነው። ነገ ጀነት እስኪገባ አላህ ዘንድ እስክትገናኙ በአቋማችሁ ጽኑ ብለው ነቢዩ አደራ ያዙ። ሁለት ነገር ትቼላችኋለሁ፣ ኪታቡላህ የአላህ መጽሐፍ መመሪያ፣ ለዓለማት መመሪያ ዘመን ተሻጋሪ የሆነውን ቁርአን ትቼላችኋለሁ፣ ወሱነቲ የኔ ሐዲስ ቁርአንን ሊያብራራ የመጣው ሐዲሴን ትቼላችኋለሁ። ጥብቅ አድርጋችሁ ከያዛችሁ ለን ተድሉ መቼም አጠሙም። ስብሓናላህ መመሪያ ያለን ህዝቦች ነን። ችግር ቢመጣ በሙስሊሙ መካከል ቢከራከል ቢጣላ ምን ቢል ወዴት ይሄዳል? ወደ ቁርአን ነው። ፈኢን ተናዘዕቱም ፊ ሸይእን ፈሩዱሁ ኢለላሂ ወረሱል። አንዳች ነገር ላይ ከተከራከራችሁ፣ ከተጋጫችሁ፣ ከተጨቃጨቃችሁ ጉዳያችሁን ዳኝነቱን ለሌላ አካላት ትስጡ፣ ለአላህ ለመልክተኛው ስጡ። ፈሩዱሁ ኢለላህ ወደ አላህ መልሱት፣ ወደ ኪታብ ወደ ቁርአን ወረሱል ወደ ሐዲስ ወደ ነቢዩ ሱና መልሱት። ብይኑን ዳኝነቱን እዛ ታገኛላችሁ። ያለን መመሪያ ያለን ህዝቦች ነን። አላህ ስብሓነሁ ወተዓላ በዲን አልእስላም ስንኖር ስንቀጥል ደረጃችን ከፍ ይላል። ሰዓት ሄደዋል። አላህ ጥሩ ከተናገርኩኝ ከአላህ ነው፣ ከተሳሳትኩም ከነፍሴና ከሸይጣን ነው። አላህ ስብሓነሁ ወተዓላ እዚህ ቤት እሱ የተከበረው የወደደው ቦታ ላይ እንደሰበሰበን ዱንያ ላይ አረፋ ላይ ሐጅ ላይ ይሰብስበን፣ አኼራ ላይ ጀነት ውስጥ አላህ ይሰብስበን፣ ጀነት አልፍርዶስ አላህ ይሰብስበን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። አላህ ስብሓነሁ ወተዓላ መጨረሻችንን አላህ ያሳምርልን። በዲናችን ጸንተን እውነተኛውንን ለሐቅ ተገዝተን ከውሸት ርቀን የምንኖር አላህ አድርገን፣ ሐቅኝነትን የምንላበስ አላህ አድርገን፣ ለእውነት እስከ ዕለተ ፍጻሜ እስከ ሞታችን ድረስ ለእውነት የምንሞት አላህ አድርገን፣ ጽናቱን አላህ ይስጠን። የሙስሊሙን ተቋም መጅሊሱን አላህ በሚፈልገው ሙስሊሙ ማህበረሰብ በሚፈልገው ታማኝ አላህ ባሪያዎች፣ ነገ ቀብር አለብኝ ነገ በአንድ ሙስሊም ጉዳይ ይጠየቃለሁ ሙሉ መሪዎችን አላህ ያምጣልን። እንደዚህ አይነት ባህሪ ያላቸውን ደግሞ እድሜያቸውን አላህ ያስረዝምልን። አላህ ለሚሰሩት እንቅስቃሴ ገርበገር አላህ ያድርግላቸው። ሐቀኞች ከሐቀኞች ጉን የምንቆም አላህ አድርገን፣ ሐቅን የምንይዝ አላህ አድርገን፣ አላህ አድርገን። ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ቦርማ ላይ ያሉ ሙስሊሞች፣ ቻይና ላይ ያሉ፣ ፊሊስጤም፣ እንደዚሁም ሶሪያ፣ በተለያዩ ዓለም ላይ ሙስሊሙ ላይ ያልተነሳ የለም ዛሬ። አላህ ሰላም አላህ አምጣላቸው፣ ሰላሙን አላህ አምጣላቸው። አላሁ መንሱር ልእስላም ወልሙስሊሚን ወአድለ ሽርከ ወልሙሽሪኪን ወደሚር አዳአከ ወአዳአ ዲን። አላሁ መንሱርና ወላ ተንሱር አለይና። አላሁመ መን አራደና ወአራደ ልሙስሊሚነ ቢሱኢን ፈአሽግሉ ቢነፍሲ። አላሁመ ነጅና ሚን በጥሽ ዛሊሚን። አላሁመ ድፊ ዛሊሚነ ቢዛሊሚን። አላሁመ ንሱር ኢኽዋነና መዝሉሚነ ፊ ኩል መካን። አላሁመ አሊፍ በይነ ቁሉብ ልሙእሚኒን ወወሒድ ሱፉፈሁም ወጅማዕ ከሊመተሁም አለ ልሐቅ ያ ረብ ልዓለሚን። ረበና ዘለምና አንፉስ وإن لم تغفر لنا وترحمنا لنكونن من الخاسرين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وفي الآخرة حسنة وقنا عذاب النار. وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.